ማንንም አይቶ የማንንም ሳቅ ወይ ማዘን ተመልክቶ የሰው እንደዚህ አይነት ህይወት አሳልፏል ማለት አንችልም። በቅርበት ስለምናውቀው ሰው እንኳን ልናውቅ የምንችለው በአይናችን የምናየውን ፊት ለፊት የተገለጠውን ብቻ ነው። በግሉ የሚያሳልፈውንና የሚያለቅስባቸውን ከባባዱ ጣውረዶች ከእግዚአብሔርና ከግለሰቡ በስተቀር ማንም ሊረዳውም ሊያውቀውም አይችልም። በዋነኛነት በማርሲል ቴሌቪዥን የምናውቃት ሳቂጧና ተወዳጇ እንዲሁም ከሰዎች ጋር ለመግባባት ጊዜ የማይፈጅባት አገልጋይ ፌቨን ጋሻውን ለተወሰኑ ቀናት ያየ አንድ ሰው ባለፈው ህይወቷ የምቾትና የድሎት ብዙ ከባባዱ ጣውረዶችን ያላሳለፈች በቀላሉ ተደራራቢ ስኬቶችን አስመዝግባ እዚህ አሁን ያለችበት ደረጃ የደረሰች ሊመስለው ይችላል። ለዚህም ምክንያት ሁልጊዜ ፊቷ ላይ የሚነበበው ፈገግታና ደስታዋ ነው። አብዛኞቻችንም ስለ ፌቨን የሰማነውና የምናውቀው ትኖርበት ከነበረው ከደቡብ አፍሪካ ከአገልጋይ ዮናታን ጋር ለማገልገል ወስና እንደመጣችና አገልጋይ ዮናታን ያስተምር በነበረበት 2500 ሰልጣኞች በተሳተፉበት ስልጠና ላይ እንደተካፈለችና ስልጠናውም ሲያልቅ እጇን አውጥታ ወደዚህ የመጣሁት ካንተ ጋር ለማገልገል ነው እንዳለችውና እርሱም ሳያቅማማ እንደተስማማ ከዛን ጊዜ ጀምሮ እስካሁን ከአዲስ ኪዳን ካህናት ቤተክርስቲያን አገልጋዮች ጋር አብራ እያገለገለች መሆኑን ነው። ነገር ግን የፌቨንን ታሪክ የሰሙ ብዙዎች እጅግ በጣም ደንግጠዋል፣ ለማመን ተቸግሯል። እውነት ይህንን ኑሮ የኖረችው ፌቨን ናት ብለው በብዙ መደነቅ ጠይቀዋል። መልሱ ግን እውነት ነው። በእነዚህ አስጨናቂ የህይወቱ ጣውረዶች ውስጥ ያለፈችው ራሷ ፌቨን ጋሻው ናት። ባለታሪኳም ይህንን በድምጿም በብዕሯም ራሷ አረጋግጣልናለች። እጅግ ጠቃሚና አስተማሪ መደመጥ ያለበት በመሆኑ ላካፍላችሁ ወደድኩ። አብራችሁን ቆዩ። ሰሞኑን ከፌስቡክ መንደር አንድ መልእክት ብዙዎች ሼር እያደረጉት ተመለከትኩ እና ምንነቱ ስላጓጓኝ የኔንም ትኩረት ሳበው። ስለዚህ ወደ ላይ ማንሸራተቴን አቁሜ አነበብኩት። ለህይወቴ እጅግ ጠቃሚ የሆነውን ትምህርት አስተማረኝ። እስቲ እናንተም ትማሩበት ዘንድ ይህንን አጭር ነገር ግን እጅግ ጠቃሚ መልእክት ላካፍላችሁ። ነገሩ እንዲህ ነው። መሐሪ ጫማውን ለማስጠረግ ወደ አንድ የሊስትሮ ዳስ ጎራ ይላል። ነገር ግን በስፍራው ደንበኞች ከሚቀመጡበት አግዳሚና የሊስትሮ ዕቃ በስተቀር ጫማ የሚያጸደው ልጅ አልነበረም። ምናልባት እዛው አካባቢ ሊሆን እንደሚችል ስለገመተና ብቀመጥ ይመጣል ብሎ በማሰብ አግዳሚው ላይ ተቀመጠ። ከጫማ ማስጠረጊያው ትንሽ አለፍ ብሎ አንድ መነጽር ያደረገ ወጣት ልጅ ሞተር ሳይክል ላይ ተቀምጧል። ድንገት ዘሎ ከሞተሩ ላይ ወረደና ጫማውን ሊጠርግ የሊስትሮ ወንበር ላይ ቁጭ አለ። መሐሪም ነገሩ አግራሞትን ስለጫረበት ወጣቱን ልጅ ይህንን የሊስትሮ ስራ እየሰራ ያለው ከሞተር የማጓጓዝ አገልግሎት ስራ በተጨማሪ ነው ብሎ ጠየቀው። ወጣቱም ልጅ እኔ ሊስትሮ አይደለሁም፣ ሊስትሮውን የሆነ ሱቅ ዕቃ እንዲያመጣልኝ ልኬው ነው። አንተ ስትመጣ በእኔ ምክንያት ስራው እንዳያመልጠው ለእሱ እየጠረኩለት ነው። ትንሽም ቢሆን ሳንቲሙ ይጠቅመዋል። በተጨማሪም እኔ በፊት ከገጠር ወደ አዲስ አበባ እንደመጣው ሊስትሮኜ ሰርቼ ስለነበረ ስራውን አልንቀውም፣ ስራ ክቡር ነው ብሎ መለሰ። ይህንን መልእክት ያጋራን መሐሪም መልእክቱን እንዲህ በማለት ያጠቃልላል። በእውነት በጣም አስደናቂ መልካም ሰው ነው። ለእኔም ሶስት ጠቃሚ ትምህርቶችን አስተማረኝ። አንደኛ፣ በማንኛውም መንገድ በእኛ ምክንያት የሌሎች ሰዎችን እድሎች ብናበላሽ ያንን ለመካስ መክፈል ያለብንን መስዋዕትነት በመክፈል ማስተካከል ወይም ማረም እንዳለብን። ሁለተኛ፣ ያለፍንበት የህይወት ጎዳና አለመርሳትና በየትኛውም ከፍታ ውስጥ ብንሆን የነበርንበትንና ያደግንበትን አለመዘንጋት ተገቢ መሆኑን። ሶስተኛ፣ አሁን ላይ ማንም ምንም ብንሆን ዝቅ ብለን ማገልገል እንዳለብንና ስራን መናቅ እንደሌለብን ይህ ወንድማችን በተግባር አስተምሮናል። እኔም ስላገኘሁት መልካም ትምህርትና አገልግሎት በማመስገን ለተላከው ሊስትሮ ይሁን ዘንድ አራት እጥፍ አድርጌ ከፍዬ ተለያየን። መልካም ሰዎችን ያብዛልን። ውድ የክርስቲያን ኢትዮጵያ ቤተሰቦች፣ እናንተ እስከዚህ መልእክት ምን ተማራችሁ? መልእክታችሁን በኮሜንት ላይ አስቀምጡልን። መልእክቱን ያጋራንን መሐሪን እያመሰገንን መግቢያ ላይ ወደ ተነሳውበት የፌቨን ታሪክ አለፍኩ። አሁንም አብራችሁን ቆዩ። የፌቨን ታላቅ እህት ስትወለድ ለወላጆቻቸው የመጨረሻቸው ነበረች። ከሷም በኋላ እንደማይወልዱ አቅደው ነበር። ነገር ግን በእግዚአብሔር እቅድ ውስጥ ነበረችና የመጨረሻዋና ስምንተኛዋ ልጃቸው ፌቨን ጋሻው ወርሃ ሚያዝያ 1979 ዓ.ም ተወለደች። እንደማንኛውም ልጅ እድሜዋ ለትምህርት ሲደርስ ትምህርት ቤት ገባች። ወላጆቿ ለትምህርት ትልቅ ቦታ ይሰጡ ስለነበረ የግል ትምህርት ቤት ነበር ያስመዘገቧት። ፌቨን ከልጅነቷ ጀምሮ ፈጣን፣ ተጫዋችና ተግባቢ ስትሆን ይህንን ፍጥነቷን ለጥፋት መጠቀም የጀመረችው ገና የኤሌመንተሪ ተማሪ እያለች ነበር። እንደሚታወቀው የግል ትምህርት ቤቶች ተማሪዎቻቸውን ለማጎበዝ በማሰብ ሰባተኛ ክፍል ሲደርሱ ሁሉንም ትምህርት በእንግሊዘኛ እንዲማሩ ያደርጉ ነበር። በዚህ ጊዜ ነበር ፌቨንና ጓደኞቿ ውጤታቸው ያሽቆለቆለው። ይህንን ተከትሎ በጓደኞቿ ሁሉ ተሰሚነት ያላትና በቀላሉ ሰዎችን የማስከተል ችሎታ ያላት
ፈጣኗ ፊቨን ወደ አሜሪካ ንጥፋ ሐሳቧን አቀረበች። ፊቨን ከተናገረች ማንንም ቢላል ሁሉም በሐሳቡ ተስማሙ። ሁሉም ከቤት ያገኘውን ብርም ሆነ ወርቅ ሌላም መሸጥ የሚችል ለመያዝ የሚመች ዕቃ ይዞ መጣ። እቅዳቸው ከአዲስ አበባ ለጋር ባቡር ተሳፍሮ ጅግጅጋ መሄድ፣ ከዛም በሞያሌ ኬንያ ከገቡ በኋላ አሜሪካ የምትገኝ ጓደኛቸው እናት ጋር ደውሎ ወደዛ መሄድ ነበር። ይገርማል፣ ይህ የ12 ዓመት ልጅ እቅድ ነበር። ይህንን ሁሉ ሲያቅዱ አንዷ ጓደኛቸው ፈርታ ተመለሰች። የሆነውንም ለትምህርት ቤታቸው ርዕሰ መምህር ስለተናገረች ገና ከአዲስ አበባ ሳይወጡ የአሜሪካው ጉዟቸው ባጭሩ ተቋጨ። ፌቨንም ያንን ዓመትና ቀጣዩን ዓመት ሰባተኛ ክፍልን ስለደገመች በትምህርት ቤቱ ሕግ መሰረት ተባረረች። ቤተሰቦቿም ወደ መንግስት ትምህርት ቤት አስገቧት። የፌቨን ረባሽነት በየዕለቱ እየጨመረ ሄደ። በትምህርት ቤት ችግር ከሚፈጥሩ አስተማሪዎችን ከማይሰሙ ዋነኛ ሆና ተገኘች። ከሁሉ በላይ የከፋውና ሙሉ በሙሉ መስመር ለቃ የወጣችው ግን የዘጠነኛ ክፍል ተማሪ ሳለች ነበር። ከሷ በሶስት ክፍል ከሚበልጧት የ12ኛ ክፍል ዱርዬ ተማሪዎች ጋር ገጠመች። የለየላት ሱሰኛ በመሆን ከጓደኞቿ ሁሉ ብሳም ቁጭ አለች። ፌቨን ሱሰኛ የሆነችበት አጋጣሚ የሰዎች አስተያየት ምን ያህል ተጽዕኖ እንደሚያደርግና ሰዎችን የመቆጣጠር የመለወጥም አቅም እንዳለው ማሳያ ነው። የፌቨንን ድፍረት ያየ ሁሉ አንቺማ የማታውቂው ነገር የለም ይሏት ነበር። ሱሰኝነት የአራድነት መገለጫ ተደርጎ ይወሰድ ስለነበረ አንቺማ መጠጡንም ሲጋራውንም ጫቱንም ጋንጃውንም ታውቂዋለሽ፣ ታስታውቂያለሽ፣ አራዳ እንደሆንሽ ትባል እንደነበረ ትናገራለች። ይህም በየጊዜው ተጽዕኖ እያሳደረባት መጣ። ከሁሉ በላይ ፌቨንን ያሳስባት የነበረው አንድ ቀን ጓደኞቼ እንጠጣ ወይም እንቃም ቢሉኝ አድርጌ አላውቅም ልል ነው ፋራ ልባል ነው የሚለው ነበረ። ስለዚህ ቀድማ ከሲጋራውም ከጫቱም ከመጠጡም ጋር በድብቅ ራሷን አስተዋወቀች። እንደ ፈጣንነቷና ተጽዕኖ ፈጣሪነቷ እሷም ሳታስበው በጓደኞቿ ተጽዕኖ ውስጥ በመውደቅ በቀላሉ መውጣት ወደማትችልበት የሱስ ጥልቀት ውስጥ ሰተት ብላ ገባች። ከሷም አልፋ ሌሎችንም አስከተለች። ሁሉንም ለማድረግ የምትደፍረው ፌቨን በ1997 ዓመተ ምህረት የሀገሪቱ የፖለቲካ ሁኔታ በጦዘበት ወቅት ረብሻዎች ይነሳሉ የሚሉ ወሬዎች ወደ ተማሪዎች ጆሮ ደረሰ። ታዲያ እንደተለመደው ደፋሯና ፈጣኗ ፌቨን ከባህሪዋ ባለፈ ጓደኞቿ ያሞጓጉሷትና ልቧን ያሞቋት ስለነበረ በቃ እኛም አብረን እንረብሻለን ማለት ጀመረች። በዛው ሰሞን አንድ ቀን ረብሻ ከውጪ ተሰማ። የውጭውን ረብሻ የሰሙት ተማሪዎች ከውስጥ ሆኖ ረብሻውን ተቀላቀሉ። ፌቨንም የረብሻው ዋነኛ አካል ሆነች። የግቢው ረብሻ አልቆም ስላለ ፌዴራል ፖሊስ ወደ ግቢው ገብቶ የተማሪዎች ችግር ምን እንደሆነ ተጠየቁ። ፌቨን እጇን አውጥታ የታሰሩት ይፈቱልን አለች። ጨብጨባውና ጩኸቱ ቀለጠ። በተማሪዎችም ከለላ ስለተደረገላት በእለቱ ከፖሊሶች ተረፈች። ነገር ግን ሲከታተሏት ስለነበረ በሌላ ቀን ይዘው ወደ ፖሊስ ጣቢያ ተወሰደች። እንደደረሰችም ማን የሚፈታው በሚል ጥያቄ አፋጠጧት። እግዚአብሔርም ሊያስመልጣት ስለፈለገ የምትመልስበትን ጥበብ አገኘች። የታሰሩ ተማሪዎች ስላሉ ጓደኞቻችን እንዲፈቱን የጠየቅነው ብላ ተለሳልሳ መለሰች። መርማሪውም ብዙ ሳያስጨንቃት መኩራትና የታክሲ ሳንቲም ሰጥቶ በሰላም ሸኛት። እግዚአብሔርም የዛሬ ማንነቷን አይቷልና ምንም ሳይደርስባት በሰላም አስመለጣት። ነገሩ ቤተሰብ ጆሮ ሲደርስ ግን ብዙ ሀዘንም ፈጠረ። በሌላ ጊዜ ደግሞ ሱስ አልባ ራስታ ሆናለሁ ብላ ጸጉሯን ድሬድ አደረገች። ከጓደኞቿም እንደተለመደው ተቀባይነትና አድናቆት ተቸራት። ከትምህርት ቤቱ ማራዳ ተብላ በተማሪዎች ስጦታ ተበረከተላት። ነገር ግን ጸጉሬ ድሬድ ሲሆን ሱሴን አቆማለሁ ያለችው ፌቨን ጭራሽ ብሶባት በእጥፍ አጠናክራው ቀጠለች። አባቷም በሷ ምክንያት አገልግሎት አቆሙ። እነዚህ ነገሮች ሁሉ ካለፉ በኋላ ነበር ፌቨን እርድና ስትለው የነበረው ነገር እርድና እንዳልሆነ፣ በሰዎች ተቀባይነት ማግኘቱን ጊዜያዊ እንደሆነ፣ ሁሉም ባንዴ እንደ ጤዛ የሚጠፋ እንደሆነ የተረዳችው። እውነታውም ሲገባት ከፍተኛ ድብርት ውስጥ ገባች። ብዙ ጊዜም ራሷን ለማጥፋት እንደሞከረች ተናግራለች። ከልብ የሆነና ተቀባይነት ያለውን እንደ ቃሉ የሚሆነውን ጸሎት እግዚአብሔር ይሰማልና ፌቨን እጅግ አምርራ እያለቀሰች ካለችበት ሁኔታ ጌታ ነጥቆ እንዲያወጣት በብዙ መቃተት ለመነች። ብዙም ሳይቆይ እግዚአብሔር ካለችበት ሁኔታ የምትወጣበትን መንገድ አመቻቸ። አንዲት የቅርብ ዘመዳቸው ልጅ ወደ ቤተ ክርስቲያን ይዛት ሄደች። በቀጣዮቹም ቀናት በተደጋጋሚ ሄደች። ከነዚህ ቀናት በአንዱ ግን ፌቨን በመንፈስ ቅዱስ ተነክታ ወድቃ ማልቀስ ጀመረች። እሷን ያየ ቤተሰብና ወዳጅ ዘመድ ሁሉ በደስታ እንባ ታጠበ። በዚህ ደስታ እያሉ ሌላ ደስታ ተጨመረ። ፌቨን ወደ ዩኒቨርሲቲ የሚያስገባትን ነጥብ አመጣች። በአጭር ጊዜ ውስጥ በክርስትና አስገራሚ ለውጥን ባመጣችበት ጊዜ ወደ አዲስ አበባ ዩኒቨርሲቲ ኮሜርስ ገባች። በመጀመሪያ ዓመት አንደኛ ሴሚስተር የካምፓስ ቆይቷ በትምህርቷም በመንፈሳዊ ሕይወቷም እጅግ አስደሳች ጊዜን አሳለፈች። በቀጣዩም ሴሚስተር እስከተወሰነ ወር ነገሮች በጥሩ ሁኔታ ቀጠሉ። ነገር ግን ድንገት ወደ ፖለቲካው ዓለም የሚያስገባት ነገር ተፈጠረ። በምርጫ 97 የነበረውን እንቅስቃሴዋን፣ ድፍረቷን ያዩ የቅንጅት አባላት ከሷ ጋር ህብረት ማድረግ ጀመሩ። ፌቨንም ሳታስበው ወደ ፖለቲካው ዓለም ዘው ብላ ገባችበት። በሲሪየስ ስብሰባዎችን ያለማቋረጥ መካፈል ጀመረች። አግኝታ የማታውቃቸውን ባለስልጣናቶችን ማግኘት ጀመረች።
ጨራሽ ማንንም ባልጠበቀው ሁኔታ ከንጅትን ወክላ የማማያ ምርጫ ላይ ተሳተፈች። ብዙዎችም ሁነት ምርጫውን የተሳተፈችው ፌቨናት በሚል አስተያየት የተለጠፈው ፎቶ ላይ ማፍጠት ጀመሩ። በነገሩ ገፍታ ባትቀጥልበትም ሁላችንም ይህንን ጉዳይ ስንሰማ ፌቨን ፖለቲካው ላይ በዚህ ደረጃ ተሳትፋለች የሚለው ነገር እንደሚያስገርመን አያጠያይቅም። የፌቨን ከባዱና አሰቃቂው ክስተት የተፈጠረው ከነዚህ ሁሉ ጣውረዶች በኋላ ነው። ሃይስኩል ያለች አብሯት ይቅምና ያጨስ ከነበረ በጣም ከምትቀርበው ጓደኛዋ ጋር በድጋሚ ተገናኙ። ፌቨን ተጸልይበት የነበረውን የጸሎት ህብረትም ተቀላቀለ። ፌቨንም ጓደኛዋ ወደ ቀድሞ ህይወቱ እንዳይመለስ ከሱ ጋር ረጅም ጊዜ ማሳለፍና ዋጋ መክፈል ጀመረች። ይህ መቀራረብ ሳይታሰብ ወደ ፍቅር ተቀየረ። ፍቅሩም ሳይውል ሳያድር ወደ ትዳር አደገ። ነገር ግን የትዳር አጋሯን ለመለወጥ ባደረገቻቸው ጉዞዎች ጭራሽ ራሷን ወደ ቀድሞ ሱስ ተመልሳበት አገኘችው። አስቀድሞ ትዳሩን ለማስቆም ቤተሰብ ጥረት ያደረገ ቢሆንም ፌቨን ግን የማንንም ምክር ባለመስማት ዋጋ ከፍላ እንደገባችበት ትናገራለች። ፌቨን ከትዳር አጋሯ ጋር በብዙ ጠውረድና አለመግባባት ለአራት ዓመታት ቆየች። ከአራት ዓመት በኋላም በአሳዛኝ ሁኔታ ትዳሯቸው ፈረሰ። የወለደቻቸው የሁለቱ ሴቶች ልጆች ኃላፊነትን በእርሷ ላይ ወደቀ። ፌቨን ከዚህ በኋላ እጅግ በጣም ከባድ ጊዜያቶችን አሳልፋለች። ትዳሩ ከመፍረሱ በፊት ተመልሳ የገባችበትን ሱስ ተያያዘችው። ጠጥቶ መግባትና አንዳንዴ ማድሮ መምጣት የቀን ተቀን ስራዋ ሆነ። ልጆቹም ተጎጂ ሆኑ። ከሱሷ ባለፈ ከፍተኛ የገንዘብ ችግር ስለነበረባት ነገሮች ሁሉ ጨለማ ሆኑባት። በብዙ ዋጋ ለፍተው ያስተማሯትና ያቅማቸውን ሁሉ ያደረጉላትን ቤተሰቦቿን ገንዘብ መጠየቅ አሳፍራት። ስለዚህ ብዙ መከራን ከልጆቿ ጋር አሳለፈች። ከብዙ እንግልት በኋላ አስቀድሞ ከሱስ ነፃ ወደ አወጣት ጌታ አምርራ ጮኸች። እግዚአብሔርም ጸሎቷን ሰማ። ናይት ክለብ ለመቀጠር እየተዘጋጀች ባለችበት ጊዜ ላይ ጌታ አንድን መልካም ሰው ላከላት። ከውጭ ሀገር አልባሳትና ሌሎች ነገሮችን እያመጣች ትነግድ ዘንድ መነሻ እንዲሆናት የ50,000 ብር ብድር ሰጣት። ንግዱም ሰመረላት። ለተወሰኑ ጊዜያት ከሰራች በኋላ ከደቡብ አፍሪካ በእህቷ በኩል ወደ ጆሃንስበርግ እንድትመጣ ጥሪ ቀረበላት። ፌቨንም ጥሪውን ተቀብላ ያለምንም መስተጓጎል ደቡብ አፍሪካ ገባች። በደቡብ አፍሪካ ስራዋ የተቃናላት ሆነ። አገልግሎትም በሰፊው ጀመረች። ከብዙ የስራና የአገልግሎት ስኬት በኋላ ግን የፌቨን እስካሁን ካጋጠሟት ችግሮችና መከራዎች ከላቀው አሰቃቂ ፈተና ጋር የምትገናኝበት ጊዜ ደረሰ። ከኢትዮጵያ ተደውሎ ትንሿ ልጇ ሻሎም በካንሰር በሽታ እንደተያዘች ተነገራት። ፌቨን ይህንን መርዶ ስትሰማ ምንም አይነት ድንጋጤ አልታየባትም ነበር። እንደውም ሌሎችን የበሽታ የእግዚአብሔር ክብር እንዲገለጥ ነው ስትል አጽናናቻቸው። የሻሎም በሽታ ግን እየባሰ ሄደ። የፌቨን እምነት እየጨመረ ሄደ። በፌስቡክ ለጓደኞቿ ሁሉ የአላዛርን ታሪክ ጠቅሳ እግዚአብሔር ታላቅ ነገር እንደሚያደርግና ልጇም እንደምትፈወስ ተናገረች። ሻሎም እጅግ ስለባሰባት ፌቨን ወደ ኢትዮጵያ መምጣት እንዳለባት ተነገራት። ፌቨን ኢትዮጵያ ገብታ የልጇን መክሳት አይታ ብትደነግጥም የነበራት እምነት አልቀነሰም ነበር። ዶክተሮቿ ግራ እስኪጋቡ እግሯን ይዛ ለረጅም ሰዓት እያለቀሰች ጸለየች። የምትችለውን ያህል ከጸለየች በኋላ በመጨረሻም ተስፋ ቆረጠች። ለጌታም እንዲህ ስትል ተናገረች። ጌታ ሆይ እኔ አልጨረስኩም፣ አንተ ግን ከጨረስክ ምክንያት አለ ማለት ነው አለች። እግዚአብሔርም ፌቨንን ሊያጽናናት አንድ ቃል ወደ ልቧ መጣ። በዚህ ሁሉ ግን ከአሸናፊዎች እንበልጣለን። የፌቨንም እምነት ትክክል ነው። እግዚአብሔርም ሻሎምን መውሰዱ ትክክል ነው። ከዚህ ክስተት በኋላ ሰው ሁሉ ፌቨን ከዚህ በኋላ በክርስትና አትጸናም አሉ። ነገር ግን በለቅሶ ዕለት ተነስታ እግዚአብሔር መልካም ነው ስትል ሁሉንም አጽናናች። አገልግሎቷም እንደምናውቀው እያደገና እየሰፋ ሄደ። እኔም እህታችን ከዚህ በላይ ባርኮ እንዲባርካትና በአገልግሎቷ እንዲያሰፋት እየተመኘው የዛሬውን አበቃ። ሀሳብ አስተያየታችሁን በኮሜንት ማስቀመጫው ላይ አስቀምጡልን። መልካም ጊዜ ይሁንላችሁ። ተባረኩልኝ።